ከመጀመሪያው ምዕራፍ ውጭ ከምዕራፍ 2 ጀምሮ እስከ ምዕራፍ 16 ድረስ አራቱን ያሸናፊዎች አሸናፊና 12 ደግሞ የምዕራፍ ውድድርን በዳኝነት መርታለች ሙዚቀኛ ድምጻዊና መምህር ብሌን ዮሴፍ። ከምዕራፍ 5 ጀምሮ ደግሞ ለተከታታይ እስከ ምዕራፍ 16 ድረስ 3 ያሸናፊዎች አሸናፊን ጨምሮ በዳኝነት መርቷል። ድምጻዊ የግጥምና ዜማ ደራሲ አቤል ሙሉጌታ ከዚህኛው ምዕራፍ ጀምሮ አብረውን አይዘልቁም። እውነት ነው። ፋና ቴሌቪዥን ደግሞ ያለውን ቤተሰባዊነት አስቀጥሎ እንዲሁም ደግሞ አዳዲስ ትውልድን በማፍራት አዳዲስ ሰዎችን ወደፊት በማውጣት የሚታወቀው ፋና ቴሌቪዥን እነሆ የሚሄዱትን አመስግኖ የመሸኘት ልማዳችን ሁልጊዜም ያለ የነበረም ነውና ዛሬም እናመሰግናለን። አብራችሁን ስለተጓዛችሁ እጅግ አድርገን እናመሰግናለን። ነገም ቤተሰባዊነታችን ይቀጥላል። ርክክቡም ይቀጥላል። ዱላ ቅብብሎሽ ይቀጥላል እንላለን። ስለዚህ ሁለቱ ዳኞቻችን ወደ ክብር ቦታቸው ይመጣሉ። ወደ ክብር ቦታቸው እናመሰግናቸዋለን። ወደ ክብር ቦታቸው ማለት ያዘጋጀንላቸውን የክብር ኬክ ይቆርሱልናል። አዎ እናመሰግናቸዋለን። ጥቂት ቆይታ ምን አድርጋለን? አዎ ወደዚህ በሞራል ተቀበሉልን። ስላበረከቱት አስተዋጽኦ ሁሉ ከልብ እናመሰግናለን። በየቤታችሁ ሆናችሁ የምትመለከቱ የቀድሞ ተወዳዳሪዎቻችን አሸናፊዎቻችን የነዚህ ዳኞች ፍሬዎችም ጭምር ናችሁና ልታመሰግኑ ይገባል። አዎ ደዚህ ነው። እሺ ከሁለቱ ዳኞቻችን ከፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ጋር በመሆን ነው አንድ ላይ የመጡት። እንኳን ደህና መጣችሁ ብለናል። እንግዲህ ብሌንና አቤልን የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው አብረውን የመጡት። እባካችሁ ቁጭ በሉ። የነ ብሌንን ስሜት ከመጠየቃችን በፊት አቶ አድማሱ የተወሰነ መልእክት። ዛሬ ልወዳደር ነው የመጣሁት። ደስ ይለናል። በጣም ደስ ይለናል። እንኳን አደረሳችሁ። እንኳን አብራችሁ ፋና ላምሮት በፋና ብሮድካስቲንግ ኮርፖሬት ስራ ሲጀምር ትውልድን መቅረጽ ብቻ አይደለም የስራ ባህልንም መቀየር ነው። አብሮ መስራትን ነው። አብሮ መስራት ብቻ አይደለም የቀደሙትን ምርጥ ተሞክሮዎች እየደመሩ የተሻለን ነገ ማድረግ ነው። እሱ ብቻ አይደለም ያለፉት ምርጥ ተመክሮዎች የተሰሩት በምርጥ ሰዎች ነው። እነኛ ምርጥ ሰዎች ሊመሰገኑ ይገባል። በየምዕራፎቹ ምርጥ ምርጥ የነገ ትውልድን ስናፈራ ከጀርባ ያሉ በርካታ ባለሙያዎች አሉ። ነገር ግን ደግሞ ሙሉ ኃላፊነቱን ወስደው ፍለፊት ወጥተው ነገ የተሻለም ሆነው በኢንዱስትሪ ውስጥ እናንተ እንዲሰሩ ነበር የሚለው የፋና ላምሮት ምርጥ ዳኞች ተሰጦ ቅንነት ያብሮ መስራት ባህል ስለ ትውልድ ማሰብ ከፍ ሲል በሞያ ውስጥ ስነ ምግባርን አክብሮ ነገን የተሻለ ማድረግ የሀገር የትውልድ ኃላፊነት መሸከም ነው። ዛሬ 17ኛው ምዕራፍ ልዩ ነው ለኔ። እነኚህ ምርጥ ዳኞቻችን በፋና ቤተሰብነት ሁሌ ይቀጥላሉ። ምዕራፋቸው የእረፍት ነው እንጂ ከፋና የመለያየት አይደለም። የመጡት ምርጥ ዳኞች ትላንትም የፋና ቤተሰቦች ናቸው። ዛሬ ደግሞ ድርብ ኃላፊነት ይይዛሉ። ጓደኞቻቸው የመጡበት መንገድ ምርጡን ለማስቀጠል ቃል ይገባሉ። ነገን የተሻለ ለማድረግ ከትላንቱ የቀመሩትን አብሮነትን ይሰብካሉ። በዚህ ሂደት ውስጥ ብሌን እጅግ አመሰግናለሁ። ኢትዮጵያ ህዝብ አመሰግንሻል። ጥበብን ከፍ አርገሻልና እጅግ እናመሰግናለን። ነገም አብረነን። አቤሎ የጥበብ ቤተሰብ ብቻ አይደለም የፋና ቤተሰብ ብቻ አይደለም ሁሉም ኢትዮጵያውያኖች ነገ የተሻለ ኢትዮጵያን ለመስራት ትውልድ ላይ በሰራው ስራ ከፋና ታሪክ አለ።
ታሪክህ ይቆያል። እኛ ታሪካችሁን አቆይተን ነገ የተሻለ ለማድረግ ቃል እንገባለን። በረፍታችሁ እንደ ተመልካች እንደ አድማጭ ላምሮታችን ይሄን ቢጨምር ኖሮ ይሄን ቢቀንስ ይሄን ቢያስተካክል ነገ ስንገናኝ በከፍታ መድረክ ይደምቃል እንደምትሉ ተስፋ አደርጋለሁ። እጅግ አመሰግናለሁ ሁላችሁም እንኳን ለዚህ ቀን አደረሳችሁ። ብሩኬ ካዳዲሶቹ አዳዲሶች አይባሉ አማንን ስመጣ አዲስ ነበርኩ እሱ ግን ለላምሮት አዲስ አልነበረም። በእረፍት ተለየን ተመልሶ መጣ። ቤተሰባዊነታችን ይቀጥል። እጅግ አመሰግናለሁ። እናመሰግናለን። ያው እኔ ሽኝት ከማይችሉ ሰዎች ውስጥ መደባለሁ። እኔም እንደዛው። ግን ወደ ብሌንና አቤልን የተወሰነ ነገር እንዲናገሩ ከመጋበዛችን በፊት ስለሁለቱ አንድ ነገር ነገም ከነጎዳም የሹምየም አማንም ብርኬ ኖረበትም ስለሆነ እነሱም በዳኝነት ውስጥ ኖረዋል። አንድ ነገር መናገር ምፈልገው ብሌን እዚህ አሰናብታ ከጀርባ ያለቀሰችበትን አጋጣሚ አስታውሳለሁ። ምክንያቱም በጣም የምትወደው ልጅ ወይ ደግሞ በጣም የምታደንቃት ልጅ ሲሳሳቱ አማራጭ ስለሌላት ነጥብ ቀንሳ አሰናብታ ግን በመሰናበታቸው ያዘነችበትን አጋጣሚ አቃለሁ። በተመሳሳይ እዚህ ጋቤል እዚሁ ቁጭ ብሎ ያለቀሰ ስሜቱን ገልጾ ያቃል። ያ ማለት እነሱ በዳኝነት ውስጥ በጣም በርካታ ሰዎች በየቤታችሁ ሆናችሁ በተለያዩ ዓለም ሀገራት ሆናችሁ የምትመለከቱ ተመልካቾቻችን እኛ ከሙዚቃውም ራቀልን ሙዚቃን የምንወድ ሆነን ግን ደግሞ ዳኝነቱ ላይ ስለሌለን ስሜታችንን እንከተላለን። እነሱ ግን ዳኝነታቸውን ስሜታቸውን ቆጥበው እነዚህ ልጆች ነገ ከነጎዳ ትልቅ ድምጻዊ ይሆናሉ ይላሉ። የሚወዷቸውን የሚያደንቋቸውን ለፍጻሜ ቢደርሱ ቢያሸንፉ የሚሏቸውን ተወዳዳሪዎች ጭምር ስሜታቸውን ዋጥ አድርገው አሰናብተዋል። ይህ ለሙያቸው ያላቸውን ክብር ጭምር ያሳያል። እኔ ለዚህ ሰላም መሰግናችሁ ማለፍ አፈልግ። ፋና ቴሌቪዥንም እጅግ አድርጎ ያመሰግናል። ፋና እንደ ሁል ጊዜም ሁሉ በጠንካራ ሰራተኞቹ በደንብ የሚታወቅ ተቋምም ጭምር ነው። ከዚህም በፊት ደግሞ ለአመታት ፋና ላምሮት በጥንካሬና በከፍታ እንዲቆይ ካደረጉልን በርካታ ከጀርባ ያሉ አጋዦቻችን የቴክኒክ ባለሙያዎች እንዲሁም ደግሞ ከሌሎችም ጋር በመሆን ዳኞቻችን ከፍተኛ ሚናን ሲጫወቱ ቆይተዋል። ለዚህ ደግሞ ፋና ቴሌቪዥን እናመሰግናለን ብሎ አንድ ሰርፕራይዝ ቆልና ረሳው። አዎ አለ አረሳውት። መጀመሪያ ስሜታቸውን እንስማ በያስቤ ነው። አቤሎ ካንተን ጀምር እስቲ ምን ተሰማ? በነገራችን ላይ አቤል ከመጀመር በፊት ፋና ላምሮት ሲጀምር ምዕራፍ 2 3 ላይ አማን የነበረበት ቦታ ላይ አቤል ተተክቶ አቤል ሌጋሲውን ሲያስቀጥል ቆይቷል። አዎ ዛሬ ደግሞ አቤል ለአማን አስረክቧል። ስለዚህ ርክክቡ ይቀጥላል። ፋና ላምሮትን በከፍታ ይቀጥላል። በሚሊዮን የሚቆጠሩ ቤተሰቦችን አፍርተናል። አቤል በጣም እናመሰግናለን። በጣም ነው የምንወድህ። ምን ተሰማህ ዛሬ? ደስ ይላል። ያው 3 አመት ማገልገል ቀላል ነገር አይደለም። በምን ውስጥ እንዳለፈን እኔና ጓደኞቼ ዳኞች እናውቃለን። እኔ ከቤቴ ስነሳ ዳኛ የሚለው ስም ራሱ ይገርመኛልና ይረዳኛል ብዬ ነው የሞጣው። ይረዳኛል የሚለው ውስጥ ራሱ ዳኛ የሚል ቃል አለና ይረዳኛል። እግዚአብሔር ብቻ ሳይሆን ቃሉን ስታጠብቂው ራሱ የኢትዮጵያ ሕዝብ ይረዳኛልም ብዬ ጭምር ነው ስዳኝ ነበርውና እግዚአብሔርም ረድቶኝ የኢትዮጵያም ሕዝብ ደግሞ ተረድቶኝ ቆንጆ ጊዜ ከጓደኞቼ ዳኞች ጋር አሳልፌያለሁ። አሁን ደግሞ ረፍት እንደተባለው ሙዚቀኛም እንደመሆኔ ወደ ራሴ ደግሞ ትንሽ ፊቴንም ለማዞር ለናፈቁኝም ደግሞ ሲየኔን ከፋና ስዳኝ ብቻ ሳይሆን ስማር የነበረውን ነገር በምን መልኩ ላቀርብ የሚለውንም እዚህም ካሉ ልጆች ደግሞ እንዴት አድርገን እነሱንስ ወደፊት ማምጣት እንችላለን የሚለውን ነገር ለመስራት ሙሉ ኃይል ስለሚያስፈልግ ከዛም ጭምር ማረፍ እንደነበረብኝ ተሰምቶኛል። ግን ቤተሰባዊነቱ ይቀጥላል። ቢሆንም የሆነ ስሜት አለው በተረፈ ቆንጆ ነበር። ናምሰግናለን ብሌንሻ
እንደነሽ በጣም በርካታ በርካታ አንጋፋ ዛሬ ላይ አንጋፋ ሆነዋል። ትላንት ወዳዳር የነበሩ ዛሬ ድንቅ ብቃታቸውን አቅማቸውን በተለያዩ አልበሞች ስራዎች ያሳዩን ያሉ ተወዳዳሪዎችን አፍርተሻል። ያለፉትን 15 ምራፎች ላይ ነበርሽ። በዛ 15 ምራፎች በእያንዳንዱ ምራፍ በሺዎች ከሚቆጠሩ በላይ ተወዳዳሪዎች ይመጣሉ። ምንም እንኳን እዚህ 12 ይሆኑ ለፍጻሜ እየደረሱ የሚመጡ ተወዳዳሪዎች ቢሆኑም እስኪ የነበረሽን ስሜት እና አሁን ስቴጅስ ራፍተ ስትወስጂ ምን እየተሰማሽ ነው የሚለውን ንገሪን። እሺ በጣም ከባድ ነው መዳኘት ይሻላል እዚህ ጋር ከመቆም አይገባም። ያው ለማመስገን ነው የምፈልገው ፋናንም እዚህ እኛናም ነው መተው ደሞ የሚያሳዩትን አቅመኛ ተወዳዳሪዎችን በጣም ጎበዝ ሙዚቀኞች ባንዶችን ሁለቱንም ኮኮብንም ዛይንም የጀርባ አጥንት ናቸው እኛ ቁጭ ብንልም ማለት ነው። ስለዚህ ከዚህ ሁሉ በላይ ደግሞ እኛም ተቀምጠን እንድንዳኝ ይሄን ፕሮግራም እንዲቀጥል ያደረገው የኢትዮጵያ ሕዝብ ነው። ስለዚህ በጣም አመሰግናለሁ። እናመሰግናለን እኛ። ምናልባት ግን ያው ብለን የመጨረሻ አንድ ሙዚቃ ብትጋብዘን ደስ ይለኛል እኔ እና ስቴድ የሆነ ሙዚቃ መቼ ሚኖራታል ብዬ አስባለሁ። አይዞን። እኔ በጣም ስሜታዊ ነኝ አልችልም ብዙ ጊዜ እንደዚህ አይነት ነገርና ብዙ ጊዜ ስመጣ ወደ ፋና ላምሮት የሚካኤል ባይሉን ዘፈን ሰማለሁ። ይቅርታ በጣም በቃ ይቅርብኝ። ሀገሬ ትዳር የሚለውን ዘፈን ሰማለሁና እሱ ላይ ነይ ትውልድ እንውለድ ነይ ፍቅርን ዝራ ነው የምትለው። ስለዚህ ሁላችንም እሱን ንስራ። እሺ ብለን ንስራ ፍቅር መዝራት ነውና ሀገሬ ትዳር የሚለውን ዘፈን ለኢትዮጵያ ሕዝብ ጋብዛለሁ። በቃ ቴንክ ዩ። እናመሰግናለን። ያው ነገ በደንብ እንገናኛለን። አማን ትላንት የአምስተኛው ምዕራፍ ላይ ሲለየን ብለነው ነበረ ዳግም እንገናኛለን ብለን ምዕራፍ 17 ላይ ተገናኝተናል። የሹሚዬ ከጀርባ ሆና በጣም በርካታ ባለሙያዎችን በዳኝነት ኦዲሽን ላይ እየሰራች የተለያዩ አሸናፊዎች አሸናፊ ላይ የክብር እንግዳ የሆነች እየመጣች በርካታ ባለሙያዎችን ስታፈራልን ነበር። ዛሬ ደግሞ የብሌን ቦታ ላይ ተቀምጣለች። ነገ ደግሞ ዳግም ረፍት ወስዳችሁ እንገናኛለን ብለን እናምናለን። ለማንኛውም ስጦታውን እስቲ እናምጣና ፋና ቴሌቪዥን ሁል ጊዜም አብረውት የሚጓዙትን ያከብራል፣ እናንተ ተመልካቾቹንም ያከብራል። እናመሰግናለን ስለነበረን ቆይታ በጣም እናመሰግናለን። አጨብጭቡላችሁ። እናመሰግናለን። በዚህ አጋጣሚ ግን ማንሳት ያለብን ምን ያህል አንድ አልበም ለመስራት አንድ ሙዚቀኛ ድምጻዊ ብቻውን ምን ያህል እንደሚለፋ ታውቃላችሁ። ከዛ በተጨማሪ ግጥም መስራት ዜማ መስራት ራሱን የቻለ ነው። በዛ ላይ ድምጻዊ መሆንን ተጨምሮበት የግጥም ዜማ ደራሲ ሆናችሁ ሙዚቀኛ ሆናችሁ እዚህ በየሳምንቱ እየዳኘ ለበርካታ ባለሙያዎቻችን ግጥም ዜማን ይሰጣል። አሁን ደግሞ በቅርቡ አልበሙን እየጨረሰ እንደሆነ አውቃለሁ። አቤልየን ሳትናገር ባቴ ደስ ይለኛል። ምን ያህል ጊዜ እንጠብቅ? ምን አዲስ ነገር አለ? ምክንያቱም ያው ከጀርባ ስንሰማ በጣም የሚገርም አልበም እንደሆነ ሰምቻለሁ። እኔ በግሌ አንተ ደግሞ ሚስጥር አያመልጥም ከተማው ሚስጥር በጣም ግሩም አልበም እንደሆነ ሰምቻለሁ እና እሱ ላይ ሰውም እንዲጠብቀ የተወሰነ ነገር ብትል ደስ ይለኛል። ከኔ ይልቅ ፋና ላምሮት ያስረከበኝ ቦታውም ላይ ደግሞ የተማርኩት ከኔ በኋላ የሚነሱት ልጆች ማፍቃት ለኔ ትልቅ አደራ ነው። እነሱን ወደፊት ሰላመታ ለከተናቸው ይችላል ነው ያላስብምና ትልልቅ ስራዎች እዚው እኛ ከዳኘናቸው አልበም ይጨርስ ነው አለ። አሁን ስማን እናገር ሁለት አልበሞችን ሰርተናል። በቅርቡ ደግሞ ቪዲዮ ክሊፖች እናንተ በጣም የደገፋችኋቸው የምትወዷቸው እነሱ ይወጣሉ። ከዚህ ቀደም ግን ለማንጁስ አንድ አምስት ግጥምና ዜማ እሱ ራሱ ፕሮዲዩስ ያደረገው ነው ለሱ ሰርቼለታለሁ። እና በጣም ከፋና ላምሮት እኛ የዳኘናቸው እናንተ በደንብ ያደነቃችኋቸው ተወዳዳሪዎች ድንቅ አልበም ከኔም ጋር
ይዘን እንመጣለን ብዬ አስባለሁ። እንጠብቃለን፣ ተመልካቾችም ይጠብቃሉ። በጣም አሪፍ። እቺን ኬክ እንግዲህ እንቁረስና እቺን እናስቀምጥላችሁ። እሺ፣ በጭብጨባ እናጅባቸው። ያው ልክ እንደ ተወዳዳሪዎቻችን ሁሉ በሄዳችሁበት ሁሉ መልካም ነገር ይግጠማችሁ፣ እረፍት ለወሰዳችሁበትም ጉዳይ እንዲሳካላችሁ እንመኛለን። በተለየ ስራ ዳግም እናገኛችኋለን ብለን እናስባለን። እንወዳችኋለን፣ እናከብራችኋለን። በየቤቱ በየቤታቸው ሆነው በጣም በርካታ ተመልካቾቻችን ተመሳሳይ ስሜት እንደሚያስተላልፉ እርግጠኞች ነን። ሰላሙንልን፣ እንወዳችኋለን። ግናችሁ መልካም ጊዜ ይሁን። ህብረት አቤል እናመሰግናለን። ከልብ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውንም ከልብ እናመሰግናለን ብለናል። ውድ ተመልካቾቻችን፣ ተወዳዳሪዎቻችን አሁንም የመጀመሪያ ዙር ስራዎቻቸውን እያቀረቡ ይገኛሉ። ቀጣይ ስራዎቻቸውን የሚያቀርቡ ተወዳዳሪዎችም አሉ። ምን ተሰማሽ ግን? ሰላም። በጣም ሰው መሸኘት በጣም ከባድ ነው። በተለይ ቻው ማለት አልወድም ሲጀምር፣ ሌላ ሀገር እንኳን ለመሄድ ማለት ነው። ነገር ግን እነሱ ያው በቤተሰብነትም ስለምንቀጥል ደግሞ ስራችንም ድጋሚ ስለሚያገናኘን ያው መልካምን ሁሉ እንመኛለን። አቤት እናመሰግናለን በጣም አቤት። በሄዳችሁበት ሁሉ መልካም እድል እንዲገጥማችሁ እንመኛለን። እናመሰግናለን። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ እናመሰግናለን። ከልብ እናመሰግናለን።